ሰላም ጤና ይስጥልን የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን ይህ በየሳምንቱ ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁ እኛስ ፕሮግራማችን ነው እንደተለመደው የመታሰቢያ ቀጠላ እንዲሁም አሳየሽ ታምሩ ከጀርመን አዲስ አበባ ነች ያለችው ገሊላ መኩንን ባልደረባችን ከጣሊያን በስካይፕ መስኮት ብቅ ብላ በጋራ እንወያያለን የዛሬዎቹ ርዕሰ ጉዳዮቻችን በተለይ በዋናነት ምን እንነጋገረው በመተከል አከባቢ ተነጥሎ እየተገደለ ስላለው ህዝብ ነው በእውነት እንደው በርግጥ ህዝብ ለህዝብ ጸብ አለ ወይ የሚገሉት ሰዎችስ ምንድነው የሚፈልጉት ምንስ ነው የሚያገኙት የሚሉትን ጥያቄዎች ማንሳት ተገቢ ሆኖ አግኝተናል ከዛም እንግዲህ በአለማችን በተለይ በአውሮፓ አካባቢ የኮሮና ቫይረስ በጣም እየተሰራጨ ባለበት ሁኔታ በአገራችን ደግሞ ተረስቷል ስለዚህ ምን ማረግ አለብን ሁሉንም እንወያያለን ከኛ ጋር አቆዩ አሳይሽ እንኳን ደህና መጣሽ እንደገና እኔ እውነቱን ለመናገር በዚህ በመተከል አካባቢ በቤኒሻንጉል እየተደረገ ያለው ነገር በጣም የብዙዎቻችንን አይምሮ እስከማበላሽት እየደረሰ ነው በጣም ያሳዝናል ያማል ምንም መልስ አናገኝለትም ይሄው ግልጽ ጦርነት ነው እንዳቲ ከጠላት ጋር አይደለም ግን የተኙ ሰዎች ሞተው አስከሬናቸው በአሰቃቂ ሁኔታ በየጊዜው በፎቶና በምን ሲላክለት ማህበረሰባችን በጣም ኃይለኛ ሀዘንና ቁጭት ላይ ነው ያለውና አሁን እንደማንቺ ነሽ እን ጥያቄ አነሳሽ እነት ህዝብና ህዝብ ጸብ አለ ወይ የህዝብስ ነገር ነው ወይስ የማን ነው ምንድነው የሚፈልጉት ብለሽ ታስቢያለሽ በመጀመሪያ ደረጃ ለሰሞኑን ወገኖቻቸውን ላጡ ባሰቃቂ ሁኔታ ለተገደሉ ወገኖቻችን ለተረፉት ዘመዶቻቸው መጽናናትን እመኛለሁ ስቃያቸው ስቃያችን ነው ካይምሮ በላይ ነው በጣም ዘግናኝ ነገር ነው የተፈጠረው ግን ለመድ ነው አስር በተፈጠረ ቁጥር ሁልጊዜ ያዘን ሁልጊዜ መጽናናትን እየተመኘን ነገሮች መቆም አቅቷቸዋልና በጣም ከልባችን እኔ በጣም ልቤ እንደተሰበረ ለመግለጽ ወዳለው ከዛ ቀጥሎ ህዝብ ከህዝብ ጋር ጸብ የለው በፍጹም አጣዮቹ ሌሎች ናቸው ከነዚህ ንጹሃን ደም ለማትረፍ የሚሞክሩት የፖለቲካ ትርፍ ለማግኘት የሚሞክሩት ናቸው ምን አርገው ሰርተው የሚበሉ ገበሬዎች እናቶች ህፃናት ከነዛ ከመቱ ሰዎች ውስጥ ማጆሪቲውን ምን አይነት መንግስት ነው ኢትዮጵያ ውስጥ አሁን ያለው ምን እየሆነ ነው ብትያቸው እንኳን መልስ የማይሰጡሽ ምን እየሆነ እንዳለ እንኳን የማያውቁ ደሙ እነዛን ሰዎች ሄደው ምንም ያላረጓቸውን ሰዎች የሚገሉ ህዝብ ከህዝብ ጋር ጠብ ኖሮት አያውቅም ህዝብ ለዘመናት አብሮ ኖሯል አሁን እየተጋደሉ ነው እየገደሉ ነው የሚባሉትን በኒሻንጉል ክልል ውስጥ በሙሉ በርታው አገው አማራ በኒሻንጉል ሁሉም ሰው በሰላም ነው እዛ አካባቢ ድሮ አብሮ ይኖረው እንኳን በእንደዚህ አይነት መጨካከንና ከጀርባ የፖለቲካ ትርፍ ያላቸው ይሄንን ያለፈው ሳምንትም እንዳነሳ ነው በኒሻንጉል አካባቢ of course ይሄ በየአካባቢው ንጹሃንን እየሄዱ መግደል እየቀጠለ መጥቷል ያለፈው 3 አመት በየጊዜው ሰንሰማው የነበረ ልባችን ሲሰበር የነበረበት ሁኔታ ነው ያለው እሱ እንግዲህ ሞሮለስ በቲፒኤልኤፍ ከነጉልበቱ ቁጭ ብሎ ስለነበረ እሱና እሱን የመሰሉ ወደ ስልጣን በጉልበት ለመመለስ ህዝብን በማስጨረስ በማጨራረስ ሲያደርጉ ስለነበረ ምክንያቱን እናውቀው ነበር ሶሉሽን አተን ይኖር ነው ይሄኛውም ቢሆን ግን የሱ ተቀጥላ ነው ነው ማለት ነው ባለፈው ጊዜ እንዳልነው በኒሻንጉል አካባቢ ብዙ ፍላጎቶች ናቸው ያሉት ለማገር ነች ብዙ አይናቸውን የጣሉባት አካባቢ ነች ህዋት ብቻ አይደለም ሌሎችም አሉ ይሄንን ግልጽ ማረጋት ይካል ብዙ ፍላጎቶች በርግጥ ያሁኑ ግድያ በተወሰነ ደረጃ ከቲፒኤልኤፍ ፕላን ውስጥም ሊሆን ይችላል ቲፒኤልኤፍ አገሩን ለማተራመስ ሲነሳ ጦርነት ሲያቅድ በየቦታው ነው ብዙ ነገሮች ነው ያቀደው የሚመጋገቡ ነገሮች የሚተጋገዙ ነገሮች ነው ያቀደው በትግራይ የሰሜን እዝን ባዶ የማድረግ የመሸርሸርና የገደለውን ገሎ የዘረፈውን መሳሪያ ዘርፎ በሙሉ የመከላከያውን ሚስጥር ያውቆ ስለነበረ በዛ በኩል ጦርነቱን መጀመር አሁን እስካሁን ሰላም ያጣንበት የኢንተርናሽናል ኮሚኒቲ ሁኔታ አለ ሚዲያዎች በየቦታው ማሰማራት ገንዘብ መክፈል
እነዚህን የነሱን መንፈስ የሚያስቀጥሉትን በየቦታው ኦነክሸነን አሁን በኒሻንጉል አካባቢ ያለውን በየቦታው እንዲቀጣጣል አርገው አዘጋጅተውት ነው የሄዱት። ግን የበኒሻንጉል ከቲፒኤልኤፍ መመታት በኋላም ሊቆም ያልቻለው ሌላ ብዙ ኢንትረስቶችም አሉት። መርሳት የሌለብን ነገር አባይ ዘ አካባቢ ነው ያለው። ሌላ ድንገት እንገው ትንሽ እንኳን ማሰብ ያለብን ትራምፕ ግብጽ ግድቡን ቢመታው ምንም ጥፋት የለበትም ብለዋል። ግብጽ ቀጥታ መጥቶ ግድቡን መምታት አይችልም። እሱም ይሆን አይደለም። ግን በተወካዮች በኩል ግን ማድረግ ይችላል። እነኚህ ሰዎች አሁን ቲፒኤልኤፍ ከተመታ ከሳምንታት በኋላ ሁሉ ብዙ መሳሪያ ይዘው አሁን የሰሞኑ ግድያ በጦርና በቢላ ብቻ አይደለም የተደረገው በመሳሪያም ጭምር ነው። እና እነኚህ ሰዎች በኒሻንጉል አካባቢ በጣም ብዙ ፍላጎቶች ናቸው ያሉት የውጭ ሀገርም የሀገር ውስጥም ቲፒኤልኤፍም ሌላ ጽንፈኞችም አባይም ከጀርባ ይኖራል። ስታዩ ሱዳኖችም በምን ድፍረት አሁን ልክ ከቲፒኤልኤፍ ጋር ጦርነት ሲጀምር ድንበር ጥሰው እንደገቡ ስታይ ይሄ በጣም የተናበበና እንደ ሰንሰለት የተሳሰረ ነገር ነው። ላንዴና ለመጨረሻ ጊዜ ይሄንን ሀገር ለማውደም እና ፍላጎቶች ሱዳንም ያተወስዶብኛል ለሚለው መሬት ለማስመለስ ግብጽ ምናልባት አባይን ለማስመታት ወይ አባይን መምታት ቀላል አይደለም። አባይ ሲመታ አይ ቲንክ ኤክስፐርቶች እንደሚሉት ሱዳንም በሙሉ ይዞት ነው የሚሄደው ውሃው እና በሱም በኩል አደጋ አለ። ሌላ አሁንም ላስት ባለፈው ሳምንት ስንል እንደነበረው ሰላም የለም እዛ ሀገር። አሁንም ህዝብ ለማረግ ደግሞ እየተመከረ ያለው የህዝብ ለህዝብ ግጥላቻ ለማስመሰል ህዝብ ለህዝብ እየተጋደለ ነው። ስለዚህ ገላጋይ ያስፈልጋል። ስለዚህ መንግስት ተንበርክኮ አንድ መፍትሄ ከኢንተርናሽናል ኮሚኒቲው ጋር ወይም ደግሞ ከሌሎች the so called ባለድርሻ አካላት ጋራ መፍትሄ መፈለግ አለበት የሚለው ለማጠናከር በቤኒሻንጉል በኩል እንደዚህ አይነት ነገሮች አሁን ተደጋግመው እየተፈጠሩ ነው ያሉት። በርግጥ ጥያቄም እየተጠየቀ ነው። ጦርነት በጣም እየተፈለገ ነው በቤኒሻንጉል አካባቢ። ከዛ ጦርነት እንደማን ያተርፋሉ? ከጦርነት አትራፊ የለም። ግን እያየ ነው ያለነው ነገር ትግራይ አካባቢ አንዳንዶቹ ጀኑሊ ትግራይ አካባቢ የተደረገው የሰላም ማስከበር እዚህም ይምጣ ሌሎች ጦርነት እንዲጀመርና ያካባቢ እንዲተራመስ ፕሮቮክ እያደረጉ ነው ያሉት። በአባይ ምክንያት ለም በመሆኑ ምክንያት እንደገና አማራ ክልልንና የቤኒሻንጉልን ክልል ህዝቦች ለማጋጨት ህዝብ አይደለም የተጋጨው። በተወሰነ ደረጃ የአማራ ክልላዊ መንግስት ኢናፊ ያለ ነው መንገሽከሹን እያሳየ ነው። ወል ይሄን ይፈልጉታል እነሱ ይፈልጉታል። ግን ይሄም ምትረጁ ነገር ነው። ዝም ብለን ያያየን ህዝብ ያለቀ እንወክለዋለን የምንለው ህዝብ እየሞተ እንዴት ዝም እንላለን ከሚል የተነሱ ነው እነሱ። ግን ያ ግን ሌሎች ይፈልጉታል። ይሄ ልህ ገፍቶ ሄዶ የአማራ ክልል መንግስትና የቤኒሻንጉል ክልል መንግስት ሲጋጭ የሚያተርፉ ሰዎች አሉ። ስለዚህ መንገዱ እሱ አይደለም። አዎ ይገባናል። የአማራ ክልል መንግስት የሚያሳየው ፍራስትሬሽን የሚያሳየው ንዴት ለሁላችንም ይገባናል። ሁላችንም ፍራስትሬት አድርገናል። ግን እዛ አካባቢ አሁንም ትግራይ ላይ ያስቆምነውን አገር ማፍረስ በየቦታው የተሞከሩትን ባለፈው አርቲስት አጫሉ በሞተ ጊዜ ኦሮሚያ ክልል ውስጥ በአንድ ቀን ውስጥ የተደረጉ እልቂቶች የንብረት የሰው ውድመት በተለያየ ጊዜ ከመሄ የመጣንበት መንገድ ሀገር ለማፍረስ ተሄዷል። አሁን በኒሻንጉል ላይ ግን የመጨረሻውን ለማድረግ እየተጣጣሩ ነው። ጦርነት እየተፈለገ ነው ያለው። ያንን አካባቢ ለማተራመስ እየተፈለገ ነው ያለው። በተወሰነ ደረጃ ግድቡን አደጋ ላይ ለመጣል እንደገና መንግስትን ሌላ ጦርነት ውስጥ ለማስገባትና ኢንተርናሽናል ኮሚኒቲው ይሄው ብለናል እያሉ ነበር ትናንትና። ይሄው ብለናል፣ ጦርነት አይቆምም ብለናል። እነኚህ ሰዎችም አሉ። እነሱ የቲፒኤልኤፍ ሰዎችን ገና አላለቁም፣ ወደ ጉሬላ ጦርነት እየሄዱ ነው። አሁን የኢትዮጵያ መንግስት ደግሞ አግሬሲቭሊ ደግሞ ጋምቤላ ይሄ ቤኒሻንጉልን እንደገና አታክ ሊያደርግ ነው። ጦርነት የሚቆም ነገር አይደለም። ሌሎቹ ደግሞ ያው ምንልሽ አገር በቀል ጽንፈኞችን ከዚህ እናተርፋለን የሚሉ እነዚህ ብዙ ነገሮች አንድ ላይ ያሉበት እንጂ ህዝብ ለህዝብ በምንም መንገድ ተጣልቶ በዚህ ደረጃ ተጨቃቅኖ አያውቅም።
በድንበር ቢገፋፋ በከብት በበህል በምናም ቢገፋፋ አንድ ሰው ሁለት ሰው ትንሽ መጠነኛ ግጭት ተጋጭቶ የሚቆምበት ሁኔታ ነበር። ሞት የተባለም እንደሆነ በጣም በኃይለኛ ለህ የተጣሉ ድንበር ላይ የተጣሉ ሰዎች ሁለት ሰዎች ሶስት ሰዎች በጥይት ለዛው እንዴ በጥይት እኮ መገደልም ያባት እኮ ነው እንዴ እና በዚህ ደረጃ ምንም የማያውቁ ሰዎችን ይሄዱ በእንዲህ አይነት አረመኔያዊ ድርጊት መጨረስ ከዚህ ጀርባ ያሉ በዚህ ሊያተርፉ የሚያስቡ ሰዎች የሚያደርጉት ነው። አሁን ያብዛኛው ሰው ጥያቄ ገሊላ ወዳንቺ መጣለው ያብዛኛው ማህበረሰብ ጥያቄ መንግስት ይሄግ የማስከበሩን ስራ አልሰራም ነው። መንግስት በርግጠኛነት ጣላቶችን በአሁን ሰዓት ያውቃል ብዬ ገምታለሁ። ጣላቶች የኢትዮጵያ ጣላቶችን አሁን እያየን ያለነው ህወሓት አለ ባንዳ ለውጭ በሩን ከፍቶ ማንኛውንም ነገር ለውጭ ማህበረሰብ ለራሱ ጥቅም ሲል ከውጭ ማህበረሰብ ጋር የኢትዮጵያ ጣላቶች ጋር አብሮ ሊሰራ የሚችል ኃይል ነው። ይሄን ደግሞ በሂደት አድርጎታል። ስለዚህ አሁን ህዋት ሲመታ ዋናው ሲመታ ቀሪ የህዋትን ግብ ተሸክሞ የሚሄዱ ጽንፈኛ ብሔርተኞች ደግሞ አሉ። እነሱ እንግዲህ ኢትዮጵያ በመፍረሷ የሚጠቀሙ ራሳቸውን እዛ ላይ መሰረት አድርገው ትናንሽ ንጉስ ሆኖ ሊኖሩ የሚፈልጉ ኃይሎች አሉ። ይሄ እነዚህ ኃይሎች ደግሞ በየመንግስት ውስጥ በስልጣን ውስጥ መሰግሰጋቸውን ያየ ነው እንጂ ልክ አሁን ህወሓት እዛ ጋር ሲመታ እዚህ ያለው ጸጥ ማለት ነበረበት። ጸጥ ያላለው ለምንድን ነው? በየቦታው አሉ፣ በየመንግስት ውስጥ አሉ። ስለዚህ ይሄ ደግሞ መንግስትን ቶሎ ውሳኔ እንዳይወስድ ነገሩን በደንብ እንዳይረዳ ሊያደርገው ይችላል። በእርግጥ ማህበረሰቡ መንግስት ያውቃል፣ ግን እርምጃ መውሰድ ስላልፈለገ ነው፣ ህግ ማስከበር ስላልፈለገ ነው እያለ እየተበሳጨ ነው ህዝቡ። ምክንያቱም ሁኔታው በጣም አንገብጋቢና አሳዛኝ ከመሆኑ የተነሳ ደግሞ አንዴ አይደለም ተደጋገመ። ባለፉት ሁለት ዓመታት በጣም አንድን ማህበረሰብ ታርጌት አድርጎ በዚህ ደረጃ ሌሎቹንም ተደርጓል፣ ግን በአማራው ላይ በእንደዚህ ሁኔታ የተደረገው ነገር አማራውን በጣም የማበሳጨት ማናደድ እና ሆ ብሎ ተነስቶ ግጭት እንዲፈጠር ነው። ከዛ በኋላ ምን ይሆናል? ባለፈው ያልኩት አሁን የአማራ ልዩ ኃይል ገብቶ እዛ ላይ ህግ የማስከበር ነገር ላድርግ ቢል ጉዳዩ የሚሆነው ህግ የማስከበር ሳይሆን የአማራና የቤኒሻንጉል ጦርነት ነው። ስለዚህ ህዝብ ለህዝብ ይሆናል። ህዝብ ለህዝብ ከሆነ ደግሞ አደገኛ ነው በጣም። አሁን መንግስት ማድረግ ያለበት ነገር የትም አገር ብትሄጂ ጥቅም የሚፈልግ ነፍሰ ገዳይ፣ ወንበዴ፣ አውሬ የሆነ አስተሳሰብ ያለው ማህበረሰብ በውጭም አለ፣ የምናውቀው ነው። የማያደርገው ግን ህግ የሚያስከብር መንግስት ላይ ስለሚፈራ ነው። ይህም ባድርግ ህግ ፊት እቀርባለሁ፣ እድሜ ልኬን ዘብጥያ እወርዳለሁ፣ እታሰራለሁ ብሎ ያስባል። እዚህ ግን ያንን የሚያደርግ ነገር በህግ ማስከበር ሂደቱ በእንደዚህ አይነት በየክልሉ ለሚያጠፉት ሰዎች በቂ የሆነ ነገር አልተደረገም። ስላልተደረገ መብት አለን። ይህን እኮ ነው የሚያሳይሽ እኮ ጠቅላይ ሚኒስትሩ ዶክተር አብይ እዛው ከተማ ላይ እየተወያዩ በሌላው ቦታ ላይ እንደዚህ አይነት ድርጊት የሚያደርጉት እኮ እናደርጋለን፣ ማንም የሚቆጣጠርን የለም ነው። ስለዚህ ያ ክፍተት፣ ህግ የማስከበሩ ክፍተት፣ እነዚህን ሰዎች ለፍርድ የማቅረብ እነዚህን ገዳይ ነፍሰ ገዳዮች በጣም አውሬዎች፣ አጸያፊ በኢትዮጵያ ታሪክ ተደርጎ የማይታወቅ ነገር የሚያደርጉትን በተመሳሳይ ቅጣት የሆነ ነገር እስካልተደረጉ ድረስ አሁንም በየቦታው ደግሞ ይፈላል እኮ እዛም አለ እኛም ለካ ማድረግ እንችላለን የሚለው ነገር ይመጣል እና እሱ ፓርት እሱ ነገር ያሳስበኛል። ነገር ግን በጣም በግልጽ ማየት የምንፈልገው ሪሊ እዛ ያለው ከቤኒሻንጉል ውስጥ የተውጣጡ ግሩፖች የራሳቸው መሳሪያና ይሄን ነገር ሊያደርግ የሚችል ገንዘብ ከየት መጣ የሚለው መጠየቅ አለበት። ከኋላ እንዳለ የምታውቂው ሁለተኛ ህወሓት ብቻ የሚመራቸው ቢሆን ህወሓት ሲመታ ምናልባት እንትን የሚል ነገር አለ፣ የሚቀንስ ነገር አለ። አልቀነሰም። ምክንያቱም ሌሎች ሰዎች አሉ፣ በመንግስት ውስጥም አሉ፣ በውጭ ኃይሎች ቅድም ያልሻቸውም አሉ። እነሱ እየደገፏቸው በሉ እያሏቸው ነው እንጂ እነዚህ ሰዎች ሄደው ያንን ምስኪን ህዝብ አርደው በአጸያፊ ሁኔታ እንደዛ መሬት ጥለው አንድ ግለሰብ እንዴት አይነት እርካታና ደስታ ወይም ምን ሊያገኝ እንደሚችል አይገባኝም። ስለዚህ የፖለቲካ ጉዳይ ነው የሚለውን አንድምታ ያመጣሁት ለዛ ነው። እናንተው ጋር የተያያዘ ነው። ያው በቅድሚያ እንግዲህ ማዘን መግለጽ አንዱ ህይወታችን ድርሻ መስሏል። ለፈሰሰው የንጹሐን ደም እንደዚሁም ቤተሰቦቻችሁን የቅርብ ቤተሰቦቻቸው ላጡ ወገኖች፣ ለመላው ኢትዮጵያውያን ሀዘኔን መግለጽ ይኖርብኛል። ልክ ነው መቲ እንዳልሽው፣ ዋሳይሽ እንዳልሽው በዚህ እየተደረጉ ባሉት በተለይ ባለፉት ለውጡ ከመጣ ጊዜ ጀምሮ ባለፉት ጊዜያቶች እየተደረጉ ያሉትን ሞቶች ጀርባ
ማን አለ እንደዚህ አይነት ዘግናኝ ግድያዎች ከተፈጸሙ በኋላ በየወቅቱ አካባቢውንና አየሩን የሚሞሉት ድምጾች ምን አይነት ናቸው የሚለውን ለመከታተል ነው እንግዲህ የሞከርኩትና እንዳልሹ መቲ በመግደል ውስጥ የሚገኝ ነገር የለም ግን እኩይ ሐሳብ ያላቸው ወይም ደግሞ ሩቅ አላሚ የሆኑ እኩይ ተግባር ባለቤቶች በጭካኔ ይፈጽሙታል ከዛም በኋላ የሚመጣውን ትርፍ ለመሰብሰብ ሙከራ ያደርጋሉ እንጂ በህዝቦች መካከል ወይንም በሰዎች መካከል ግጭት የለም የተፈለገው ግን በተለይ አሁን ብዙ የዋሃን የሚያነሷቸው ጥያቄዎች አሉ የሚያነሷቸው አባባሎች አሉ ይሄው ህዋት የለም ህዋት የለም እንግዲህ አሁን በምን ይሳበባል የሚል የዋህ የሚመስል ግን ውስጡ መርዛም የሆነ አባባል ነው ብዬ ነው የማስበው ምክንያቱም ህዋት የቀበረው ቦምብ ወይም ያስቀመጠው ሐሳብ ዘልቆ የገባ እንደሆነ ያልገባቸው ሰዎች የሚጠቀሙት ነው ብዬ አስባለሁ ምክንያቱም አይደለም በአንድ አመት በሁለት አመት በሶስት በአራት አመት ውስጥ እንኳን ይህንን እሳቤ ስሮች አሉት በቀጥታ ትግራይ ላይ የመሸገበው ዋናው የህዋት አናት ብቻ አይደለም በመላ ሀገሪቱ ያለው በተለያዩ ቦታዎች ላይ ከዚህ በፊት በነበሩን ፕሮግራሞች በተለያዩ መንገዶች የሚገለጸው ነገር ነው ደግሞ ከየቦታው ላይ ያስቀመጡት ለቅርብ ጊዜና ለሩቅ ጊዜ በሚል እቅድ ያስቀመጧቸው ታይሚንግ ቦምቦች አሉና በዋናነት በተለይ በእኛ የሀገር ሁኔታ ላይ ሁልጊዜ የማይነካ ወይም የማይጨብጡት መከራዎችና ችግሮች ሲመጡ በአንድነት የምንቆምበትን ሀያል መንፈስን ነውና ያንን መሰባበር የሚቻለው በህዝቦች መካከል ወይም ልክ ሩዋንዳ በሌሎች ጄኖሳይድ በተፈጸሙባቸው ሀገሮች ያለው ልምድ ሀገሪቱ ላይ ከተፈጠረ በዛ ውስጥ እኛ ድሮስ እኛ ከሌለን ሀገር ትፈርሳለች እኛ ከሌለን እርስ በርሳችሁ ተስማምታችሁ አትኖሩም ወይም ተመልከቱት የሚሉ ሳቢዎችንና እንድምታዎችን ለመፍጠር የሚጠቀሙ ኃይሎች የሚያቀናብሩት ነው ከዚህም ደግሞ በተጀርባ በዋናነትም አባባል ይመስላል ወይም መንግስታት በስልጣን ላይ ለመቆየት የሚጠቀሙበት አባባል ሊመስለን ይችላል ግን አይደለም ሀገሪቱ ሁሌም ታሪካዊ ጠላቶች አሏት ሁሌም በተለይ አሁን እንደ ህልውናችን የመኖር ህልውናችን ነው አባይ ብለው የሚያስቡት እነ ሱዳን በተለይ ግብጽ ረጋ ባለበት ጊዜ እንኳን እንደዚህ አይነት ሽንቁሮች አግኝተው እንኳን እርስ በርሳችን የህግ ማስከበር ሂደት ውስጥ ሆነን እንኳን የሽግግር ጊዜ ላይ ሆነን በፊትም በጽሞናው ጊዜም የማይተኙልን አሉና በዚህ የንጹሃን ሞት በስተጀርባ ምን አይነት ነገር አለ በዋናነት ያለችው ሀገራችን ልትነካ ነው ብለው ኢትዮጵያኖች ማሰብ ያለባቸው ይመስለኛል በኃይለኛ ሁኔታው ማሰብ ያለብን ይመስለኛል እንደገናም የተስፋ እንድንቆርጥ የፍራስትሬሽን ስሜት በኢትዮጵያኖች ዘንድ እንዲፈጠር ሁልጊዜ ሞት ነው ሁልጊዜ መከራ ነው ደግሞ ይሄኛው ነገር እዚህ ጋር ተመታ ግን ተመልሶ ይሄ አይነት ችግር አለ ብለን እንድናስ የተደረጉ ነገሮችን እንድንረሳ ሰውነንና ስናዝን ሁልጊዜም እንትናችን ይጠፋል ይሄ ሚዛናችን ይጠፋልና ያንን ሚዛን ያንን የሰውነት ስሜታችን የሚነካውን የመጠቃት ስሜትን የቁጣን ለመቀስቀስ የሚደረግ ነው እንግዲህ የተለያዩ ተስፋ የማቁረጥ ስሜት በህብረተሰባችን ላይ እንዲፈጠር የማድረግ እንግዲህ ቀደም ብሎ የነበራቸው አካሄድም ለምሳሌ ወደ ኋላ ማሰብ ይኖርብናል ምን ነገር ተከናውኗል አንደኛ ስርዓቱ ምን አይነት ነገር ታክሏል ከዛም ለውጡ ከመጣ በኋላም ደግሞ በዚህ በሰራው ስር የሰደደ ሴራና ተንኮል ላይ ደግሞ የለውጡ ኃይልን ኢትዮጵያኖች ተባብረው ምን አይነት እንቅስቃሴዎችን አድርገዋል የሚለው ማስታወስ ይኖርብናል ለምሳሌ በሶማሌ ክልል ላይ ህዋቶች እንግዲህ በዋናነት የነሱ ሰዎች የሚመሩት
አብዲ ኢሌን በመጠቀም እንግዲህ ለውጡም አልመጣም ይዛኒና እኔ በጣም የሀገሬ መጥፊያ ከዛ አካባቢ ነው ብለን እስክንጨነቅ ድረስ በጣም ኃይለኛ ኃይል የነበረው በጣም የተደራጀ ኃይል ለዛ አካባቢ ብቻ አይደለም በአጠቃላይ ለክፉ ሰዓት ዋቶች ያስቀመጡት ሀገሪቱን ሊያናጋ የሚችል ኃይል እንግዲህ ሰክኑ እዛም ጋር ንጹሃን አልሞቱም የእምነት ተቋማት አልተቃጠሉም ማለት አይደለም የቅርብ ጊዜ ህመማችን ነው ምን ጊዜም የሰው ልጅ ሪሰንትሊ ወይ አሁን ላይ የሆነው ነገር ይቆጣጠራዋል እንጂ እሱ ህመምም ራሱ ከውስጣችን አልወጣም በተለያዩ በኦሮሚያም እንደዚሁ በኦሮሚያም ላይ የአርቲስት አጫሉ ሞት ተከትሎ ኦርኬስትሬትድ በመሰለ ሁኔታ የነበሩ ቅስቀሳዎችና በብልሃትና በዘዴ የተቋጩ ነገሮች አሉ። እና ብዙዎች አሁን በየዋህነት የሚያነሱት ነገር አለ። በእንደዚህ አይነት ቦታዎች ላይ እያተደረገ ለምን ቤኒሻንጉል ላይ የሚል ጥያቄ እየተነሳ ነው? እንደኔ አንደኛ ይህ ሁኔታ እየተደረገ ያለው በትግራይ ወይም በህዋት ላይ በዋናነት ያለው ግን የማስከበር ሂደቱ ባልተጠናቀቀበት በሂደት ላይ ባለበት ሁኔታ ማግስት የመጣ ሁለተኛ እዛ ቦታ ላይ ቦርደር ነው አቅራቢያ ነው እንደዚሁ የግዞች ተስፋ የሆነው የአባይ ግድብ ያለበት ቦታ አባይ ደግሞ ለውጪ ኃይሎች በተለይ ለነግብጽ ለነሱዳን ከፍተኛ ትኩረት ያለው ነገር ነውና ይሄ እንደኔ እይታ የመጨረሻና ፍራአቱ ህዋትም ሆነ በዚህ ጀርባ ያሉ ቡድኖች የሚፈራገጡበት ቦታ ነው ያስባለሁ ለዛም ነው አንደኛ ንጹሃንን በመግደል የሚገኝ ነገር የለም ግን ንጹሃንን በመግደል በተለይ ታርጌት አድርገው አንድን ብሔር ያነጣጠሩ መግደል በስተጀርባው ያለው የሚመስለኝ ያ ኃይል በስሜት በቁጣ ስሜት ያንን ለመመከት እንዲገባ እና በዛ መሃል የሚፈጠረው ግጭት ቀጠናው የጦርነት ቀጠና ሆኗል የሚል ያንን ግድባችንንም ሆነ ሉዓላዊነታችንን ለመንካት ወይም ለመበጣጠስ አሰፍስፈው ያሉ ኃይሎች ያን ሜዳ እንዲያገኙ እድል ይሰጣቸዋልና አሁንም ኢትዮጵያኖች ተስፋ ለመቁረጥ በተለይ አንዳንዴ ቀደም ተከተለ የሚባል ነገር አለ መጀመሪያ የመቀመጫ የናሊት ዝንጀሮ የሚባል ነገር አለና እየተገደሉ እየሞቱ እንግዲህ ደጋግሚ ነው ወደኋላ ኢትዮጵያኖች ሀገርን ያቆዩበት ጥበብ ጋር ነው የሚሄደው ብዙ ጊዜና ከየትኛው በኋላ የትኛው ይሄንን ስፒደርግ አንዳንዴ ከመጥፎ ከበጣም መጥፎ ይሻላል ብለን የምንመርጥበትን ሁኔታ አለና ይህ ማለት የንጹሃን ሞት ማሳነስ ወይም እንትም ማለት አይደለም ግን ከዚህ ውስጥም ግን ሐሳብ መፍለቅ አለበት በተለይ አሁን ምን አይነት ድምጾች ነው አየሩን የሞሉት ሴንትራል ገቨርንመንቱ ስልጣኑን መልቀቅ አለበት ልክ ምንም ነገር እንዳልተከናወነ በመርሳት እንደዚሁም ደግሞ ያ ኃይል ያ ሴንትራል ገቨርንመንቱ ሀገሪቱ ያላት መንግስት ከስልጣን መልቀቅ ከዛ በኋላ የሚመጣው ነገር ምንድነው ብለውስ ማሰብ የለባቸውም ወይ ኢትዮጵያኖች ንጹሃን በየቦታው ሲገደሉ ሲሞቱ እንግዲህ ለአመታት ተቆጥሯል ኦልሞስት 40 አመት በላይ ነገር ግን ወደ ስር ነቀል ለውጥ ወይም ወደ ስር ነቀል መፍትሄ እየተከደ ባለበት ሰዓት ይሄንን አካሄድ የሚያዳክም በሚመስል ኢትዮጵያኖች እንዲዳከሙ በተለይ በስስ ስሜቶች በመምጣት አልቻልክም ጽንፈኞች ከሁሉም ዘር ከዚህ በፊትም እንደምለው በሁሉም ዘር ውስጥ ጽንፈኝነት አለ አንዳንድ አስተያየቶችን ስናነብ ከየትኛው ቦታ ነው ይሄ የሚመጣው አልቻልክም ሶርበል በተለይ በዋናነት የሚፈራው ኃይል ህዋት ከቦታው ጥግ ሲል ምናልባት የስልጣን ወይም የፓወር ቫክዩም ይፈጠራልና ያቺን አድቫንቴጅ ተጠቀማለሁ የሚሉ ነገሮች ከየቦታዎች ላይ ይታያሉና እነኚህን አይነት ነገር የራስን ስቤት ብቻ ማሰብ ትልቁን ነገራችንን ሀገራችንን ያሳጣልና የዛሬው መልእክቴ ሀዘናችንንም ጭንቀታችንንም
በምንችለው አቅም ጠን ለፍትህ የምናደርገውን ጩኸት ያደረግን ነገር ግን ወደ እርስ በርስ ግጭትና ወደ አላስፈላጊ በተለይ የክልሎች የኃይል ግብግብ ውስጥ ወደ አልገባ አካሄድ እንዳንሄድ ወደ አልተገባ አካሄድ እንዳንሄድ ቆም ብለን ማሰብ በማስተዋል ማሰብ ያለብን ይመስለኛል። ያበጠው ይፈንዳ የፈለገው ይሁን ምናምን የሚሉ አካሄዶች ማስተዋል ይጎደላቸው ነው ብዬ አስባሉና በርትተን ዛሬም በአንድነት መቆም አለብን። ሞተንም ተገለንም ሀገርንና አደራን ማስቀጠል አለብን ብዬ አስባለሁ። መቼም የሰውን በዚህ ሁኔታ በእርግጥ ይህን ነገር ለሌላ የሚጠቀሙበት እንዳሉ ሁሉ ሰው በዚህ ሁኔታ ስሜታዊ መሆኑን መረዳት እንችላለን። ሁላችንም ሆነናል እዛ። ምክንያቱም በጣም በጣም አስደንጋጭ ሁኔታ ነው እየታየ ያለው እና አሁን እንደውም ዛሬ በትልቅ እስካቫተር ስብስብ አድርጎ አንድ ላይ በጅምላ አንዳንዴ በስርዓት መሞት አለ፣ በክብር እንኳን መቀበርን ነፍጎ እንደዚህ አይነት ነገር ማድረግ ለምንድን ነው የተፈለገው? ማንን በዚህ ሁኔታ ለማናደድ እንደሆነ ታይዋለሽ። በቃ ስራዬ ተብሎ በስተት እንዳልሆነ የተደረገው ሁሉ ነገር በቅድ እንደሆነ፣ መንግስት ደግሞ እጅ ውስጥ እንዳለ የምታውቂው የዚያ አካባቢ መንግስት እንዳለበት የምታውቂው ሳላውቅ ነው ቢል ኖሮ ቢያንስ ቀብራቸውን ማሳመር ይችል ነበር። ተጨማሪ ጥፋትና ህዝቡን በጣም ለማናደድ በጅምላ እንደዚህ በማሽን አፈር በሚዛቅበት ማሽን በጋራ አንስቶ ወደ ጉድጓድ ውስጥ ሲጨምራቸው ያሳየበትን ነገር እያየው ነበር እና ያየሁት በሁኔታው መናደድ ብቻ አይደለም፣ ምንድን ነው የሚፈልጉት? ማንን ነው ለማናደድ ለማበሳጨት ከአይምሮ በላይ ሆኖበት ሆ ብሎ እንዲነሳ ለማድረግ የፈለጉት ህዝቡ ለምንድን ነው የሚል ጥያቄ ነው። ምክንያቱም ሴራ እንደሆነ ያስታውቃል። በዚህ ሂደት አሁን እዛ ያለው ማህበረሰብ አማራው በቃ ይሄ ሀገር አይሆነኝም ብሎ ተሰዶ ቢወጣ ልቅምቅም ብሎ ወይ ወደ አማራ ክልል ወይ በሰላም ወደሚኖርበት ቦታ ቢሄድስ ይሄ ራሱ ስራዬ ተብሎ እየተደረገ አይደለም ወይ? አማራው ሙሉ የኢትዮጵያ ሀገር ሀገሩ ነች። በኒሻንጉሉ ሙሉ የኢትዮጵያ ሀገር ሀገሩ ነች። ግን በዚህ ሁኔታ ወደዚህ እንደዚህ አይነት ነገር የመገፋፋት እንቅስቃሴ አላየሽም ወይ? አዎ፣ ምንም እዚህ ላይ ምንም ብዥታ የለም። በራሱ በመዋቅር ውስጥ በመንግስት መዋቅር ውስጥ ያሉ በኒሻንጉል ክልል ውስጥም በየአካባቢ ያሉ ሰዎች በፍጹም ይሄ ለውጥ ያልተመቻቸው፣ አሁን ደግሞ የቲፒኤልኤፍ መመታት ያልተመቻቸው፣ ያንን አገር ወደ ኬኦስ መውሰድ የሚፈልጉ አሉ። መንግስት ምንም ምርጫ የለውም። አሁን እርምጃ ከመውሰድ ውጭ ምንም ምርጫ የለውም። አሁን ሁኔታዎች በየቦታው ጎን ለጎን መሆናቸው አስቸጋሪ ነበር። ይህ ዓመት በጠቅላላው ለእኛ ሀገር በጣም አስቸጋሪ ዓመት ነበር። በጣም የመከራ ዘመን ነበር። በየቦታው ያሉትን ጽንፈኞች ህወሓት ያሳደጋቸውን የህወሓት መንፈስ ያላቸውን ለመምታት መጀመሪያ ህወሓትን መምታት ያስፈልግ ነበር። ህወሓትን ለምን ይህን ያህል ጊዜ ታገሰው መንግስት ሰምተነዋል። ያቅን ጥያቄ ነው። ብዙ ችግሮች ነበሩ። ይህ ዓመት በአባይ ግድብ ምክንያት ከፍተኛ ችግር የደረሰበት፣ የአንበጣ መንጋ የመጣበት፣ በየቦታው ሻሸመኔ በኦሮሚያ ክልል ስንት ግድያ የነበረበት፣ ብዙ መከራ የበዛበት ነው። ይሄ ደግሞ አሁን በነዚህ ኦፍኮርስ በኒሻንጉል አሁን አይደለም የተጀመረው፣ ከጦርነቱም በፊት የሆነ ሁኔታ አለ። ግን ጦርነቱም አፋፍ ላይ በነበረበት ሁኔታ ነበረ። በመንግስት በኩል ዝም ብሎ ላም ባልዋለበት ኩበት ለቀማ አይነት ችግሩን ለማጥፋት የሄዱበት መንገድ በፍጹም ችግሩን ያላገኙበት ሁኔታ ወይም አንዳንዶቹ ያልፈለጉበት ሊሆን ይችላል። ግን አሁን መንግስት ምንም ምንም ምርጫ የለውም። የሚያሳዝነው እነዚህ ወገኖቻችን ወደ ዳር ስንደርስ ማለፋቸው ነው። መንግስት እስካሁን ድረስ ተራ በተራ ችግሮች ላይ መጥቷል። በኒሻንጉል አሁን የመጨረሻ እድላቸውን የሚሞከሩበት ሀገር ለማፍረስ የሚረባረቡት ኃይሎች የመጨረሻ እድላቸውን የሚሞክሩበት ኤሪያ ነው። መንግስት ዛሬም እንደሰማሁት የተወሰነ የመከላከያ ኃይል ገብቷል። አሁን የነበረው በትግራይ በኩልም የተወሰነ የመከላከያ ኃይል ማቆየት ግድ ይላል። ያለቀ ጉዳይ አይደለም። አሁን ሱዳን እንደተለመደው በትንሽ ወታደር ሳይሆን በደንብ ሜካናይዝድ ዞር አስገብቶ ያን ጊዜ ዚያድ ባሬ የሰራውን ጥፋት ለመስራት እየሞከረ ነው። በዛን ዘመኑ ለውጥ አገሪቱ በከፍተኛ ችግር ተወጥራ በነበረበት ጊዜ ነው ታስታውታላችሁ
ዚያድ ባሬ ጦሩን ይዞ ወደ ኢትዮጵያ ከተሞች ገብቶ ለመያዝ የሞከረው እና የቀጡ ቁጣት የተቀጣው የኢትዮጵያ መንግስትና መከላከያ ሰራዊታችን ብዙ ጉልበት እየጠየቀው ያለ ጉዳይ አለ። አሁን ትንሽ ሪከቨር ሲያረግ መልሶ ተሰባስቦ አሁን እኔማ ምነው በኒሻንጉል ያለውን ነገር ላንዴና ለመጨረሻ ጊዜ እርምጃ ይወስድበታል ብላን ተስፋ እናደርጋለን። መደረግ አለበት። ከዚህ ውጭ መሆን አይችልም። ሰሞኑን መንግስትም ሆነ መከላከያ ሰራዊት የተወጣጠረባቸው ነገሮች እናውቃቸዋለን። ትልቅ አገር የማዳን ስራ ላይ ነበሩ። በተወሰነ ደረጃ ደግሞ ያው ውስጥ የተሰገሰጉ ሰዎችም ጭምር ያደረሱት እንትን ነው። አሁን መንግስት ምንም ምርጫ የለውም። የትግራይን ክልል በተወሰነ ደረጃ የሚያረጋጉ የሰራዊቱ አባላት ትቶ ወደ ቤኒሻንጉል ክልል ፊቱን ማዞር አለበት። ይሄኛውም የህልውናችን ጥያቄ ነው። ይሄ የአማራ ክልል ችግር መሆን የለበትም። የአማራ ክልላዊ መንግስት ጠቅላላ ኢትዮጵያ ውስጥ የሚኖሩ አማራዎችን በየቦታው እየሄደ ፕሮቴክት የማድረግ ስራ አይደለም ያለው። ምክንያቱም ባሉበት በሚኖሩበት ክልል ውስጥ የዛ ክልል አስተዳዳሪ ነው ሰላማቸውና ደህንነታቸውን መጠበቅ ያለበት እንጂ አማራ ክልል አይደለም። ይሄ አማራም ጦርነት አይደለም። ይሄ የመከላከያ እና የኢትዮጵያ መንግስት በትግራይ ላይ ያደረገውን የሰላም ማስከበር የህግ ማስከበር በቤኒሻንጉልም ማድረግ አለበት። ያሳዝናል። እነዚህ ላስት ሚኒት ላይ ያለፉ ሰዎች በዚህ አሰቃቂ ሁኔታ አሁን ያልሽው አይነት ሰውን ክብሩን እንኳ ባልመጠነ መጠን በዚህ መልኩ መቅበር አሁንም ሰንኮፉ እንዳለ ነው የሚታየው። እሱ የምናውቀው ጉዳይ ነው። ማንን ለማበሳጨት ነው? ይህን እየተበሳጨ ያለውን ሰው ቅድም ገሊላ ላለችው አንዳንዶቹ የተቆረቆሩ መስለው ይሄ መንግስት ሪዛይን ያድርግ ከዚህ በኋላ መቀጠል አይችልም ምናምን፣ እነሱም ለአማራው ለእነዚህ ለሚሞቱት የተቆረቆሩ ብቻ አይደሉም። ጀኒውንሊ ያዘኑ የተቆረቆሩ የታመሙ እኛም የታመምነውን ያህል ሰዎች አሉ። መንግስት እርምጃ መውሰድ አለበት ብለን ሁላችንም ጮክ ብለን መናገር አለበት። ግን ይሄ በየሶሻል ሚዲያው የምታዩ መንግስት ስልጣኑን መልቀቅ አለበት ምናምን፣ ከዛስ ምን ይሆናል? ትናንት የተሰራውን ትናንት የዘፈንለትን ትናንት አይነኬ የተባለውን ቲፒኤልኤፍን ከምድረገጽ ያጠፋልንን መከላከያ ሰራዊትና መንግስት ዛሬ ተነስተን እንደገና እንደ ልጅ ጨዋታ ይጥፋ ሪዛይን ያርግ ምናምን የምንልበት ነገር የለም። አዎ መስዋዕትነቱ ያበሳጫል። መስዋዕትነቱ በፍጹም መቀጠል አይችልም። መንግስት እርምጃ መውሰድ አለበት። መተማመን አለ ወይ ነው ጥያቄው። እንደዚህ አይነት ሁኔታዎች በየጊዜው ሲደረጉ ማቆም አለመቻል፣ ህግ ማስከበር አለመቻል መንግስትን ከመታመን ወደኋላ። በእርግጥ ያኛውን የሚነገረውን ነገር ነው የምልሽ በማህበረሰቡ ዘንድ አዎ ህወሓት የሁላችንም የሀገር ጠላት ስለሆነ በዛ ላይ ህዝቡም ተረባርቦ ያንን ነገር አድርጓል። ከዛ በኋላ ግን በእንደዚህ አይነት ሁኔታ በየክልሉ የሚደረጉትን ነገሮች ማቆም ያልቻለው በፈቃደኝነት ነው፣ ውስጥም ስላሉ ነው። ስለዚህ እንዴት መንግስትን ማመን እንችላለን የሚል ጥያቄዎች ተነስቷል። እንግዲህ ከሚሰሩት ነገሮች ተነስተሽ ነው ወይስ ምን አማራጭ ያለን? አንደኛ አማራጭ የለንም፣ ሁለተኛ ከሚሰሩት ነገሮች ሁልጊዜ ደግመን ደጋግመን እንላለን ይሄ ሪፎርም ነው። በዚህ ሪፎርም ውስጥ በፍጹም በዚህ ሪፎርም የማይስማሙ የመንግስት አካላት አሉ። እሱን ሲያሳዩን መጥተዋል ይሄን ሶስት ዓመት። በዛው መጠን ደግሞ እዚሁ ሪፎርም ውስጥ በእኔ አስተያየት ጠቅላይ ሚኒስትሩን ጨምሮ የተወሰኑ ሰዎች ይሄን ሪፎርምና መሪውን አጥብቀው ለመሄድ እየሞከሩ ያሉ አሉ። በጣም በብዙ ዓመት የተከማቸውን ችግር በአንድ ጊዜ ለማስወገድ የማይችሉበት ሁኔታ በተለይም ውስጣቸው ያሉ አሁን የምንላቸው አይነት እንደ ቤኒሻንጉል ውስጣቸው ያሉ የተለያየ ኢንትረስት ያላቸው ቤኒሻንጉል በጣም ለምለም እና ብዙ የሚያማልል ክልል ነው እና የተወሰኑት ሲለቁ ደግሞ የተወሰኑት መተካት ይፈልጋሉ። ይሄ ግን ስቴፕ ባይ ስቴፕ ችግሩን በፍጹም ያላሰብናቸው ችግሮች በእነዚህ ሶስት ዓመታት ውስጥ ለውጡም በሚፈልጉ ከልባቸው በሚሰሩ የለውጥ ኃይሎች ቅድም ብለሻል፣ ከሶማሌ ክልል ትጀምሪያለሽ አይደፈረው የተባለውን የአብዲ ኢሌን ጨርሰው መጥተዋል። ኦሮሚያ አካባቢ የተፈጠረውን የመጨረሻ ኬኦስ እኔ ቤት በዚህ ሁለት ዓመት ውስጥ የተፈጠሩትን ነገሮች በሙሉ ትግል ውስጥም ቢሆኑ እያሸነፉ መጥተው አሁን ደግሞ ቲፒኤልኤፍን አሸንፈዋል። እኛ ተስፋ የምናደርገው ይሄ ጉድዊል ያለው ኃይል እያሸነፈ ይመጣል ነው። ይሄ ጉድዊል ያለው ኃይል ግን
ትግል የለበትም መከራ የለበትም ማለት አይደለም እሱን ስናረክ መልካም ሐሳብ ይዘው እየታገሉ ያሉ ሰዎች ግን በየቦታው እየተቦጫጨቁና እየተጎተቱ ያሉ ሰዎችን አብረን ስንወቅጥ ምንድነው ምናደርገው ሁልጊዜ እንደምለው የቤቴ መቃጠል ለተዋኔ በጀኝ ነው የጋራ ቤታችንን አቃጥለን ከመቀመጥ ውጪ አንደኛ ይሄንን ጉድዊል ከመአመን ሌላ ምርጫ የለንም ሁለተኛ የምናያቸው ነገሮች አሉ ይሄንን አገር የማሸጋገር ፍላጎት በሄራዊ ክብራችንን የማስጠበቅ አባይን ለመጀመሪያ ጊዜ በዛ ሁሉ ቻሌንጅ አልፎ የመጀመሪያውን ውሃ መሙላት አሁን ቲፒኤልኤፍን መምታት የተለያየ ሀገር ግን ለምሳሌ በዚህ ሀገር ውስጥ ዲሞክራሲ እንዲመጣ የዲሞክራሲ ተቋማትን ላንድ ሀገር የዲሞክራሲ መንገድ የሚጀምረው በዲሞክራሲ ተቋማት ነው ተብሎ ኒውትራል የሆኑ ሰዎችን ምርጫ ቦርድን የማዋቀርን በድሮ እስረኞች በኤክስ እስረኞች የሰብአዊ መብት ኮሚሽኑን መቋቋምን አሁን ወደ ምርጫ ለመሄድ የሚደረገውን ቁርጠኝነት እነዚህ ነገሮች አሉ ችግሮች አሉባቸው እነዚህ ነገሮች እዛው አብሮአሉ ምትያቸው ሰዎች መልሰው ለራሳቸው ጥቅም መልሰው አይ ቢፈርስ ከፍርስራሹ ላይ ምናገኘው ይሻልናል የሚሉ ሰዎች እና ያለን ኤቭሪዴይን ሰማቸዋለን ሆኖም ግን መስዋዕትነቱ ለምንድን ነው ማያመን መስዋዕትነቱ አንጀት የሚበላ ነው ህፃናት ሴቶች እናቶች እርጉዝ ሴቶች ባለፈው ኦሮሚያ ክልል በተደረገው እርጉዝ ሴት ልጆቿ ፊት ተሰንጥቃለች ግን ምን እናድርግ በተወሰነ ደረጃ ፍላጎት ያለው የጣራ ያለ ይሄን ነገር ለማሸጋገር ያለ ኃይል አለ ይሄንን ደሞ ፕራክቲካሊ በተሰሩ ስራዎች አይተናል ትናንት የነበረን ነገር ዛሬ መካዳን ይችላል በኒሻንጉል አሁን የመጨረሻው ነው የመጨረሻውን ብቻ አይደለም ሱዳንም አለ የሱዳንም ቻሌንጅ ቢሆን ቀላል የሚባል አይደለም ግን እኔ ምንም ዳውት የለኝም ሱዳንም ቢሆን ሱዳኖች በህይወታቸው ትልቅ ሚስቴክ እየሰሩ ነው ያሉት ምክንያቱም ኢትዮጵያ ተዳክማለች በውስጥ ችግር ብለው ይሄ እነ ቲፒኤልኤፍ ጦርነቱ ሳይጀምሩ አዘጋጅተው ተሄዱት የተሰጣቸው ኢንፎርሜሽን ነው መከላከያውን በዚህ ደረጃ ባዶ እናረጋዋለን በዚህ በኩል ይያለላችሁ ግብጽ በእናንተ በኩል ቢመጣ እናንተ ይሄን ብታደርጉ ይሄ በሙሉ ለግብጾችም ለሱዳኖችም ሱዳኖች እኮ ጦርነቱ በተጀመረበት ስንት ቀን ነው ገብተው ቦታ ያዙት አይደለም እንዴ ተሰራ ነው እና የኢትዮጵያ መንግስት ተመስገን የሚባለው ቲፒኤልኤፎቹን ዝም ተደርገዋል አሁን አዎ አላለቀም የተወሰነ ኃይል ገና ያስፈልገዋል እሱ ባይሆን ብለን እናስባውን አንዳፍታ ቲፒኤልኤፎች እስካሁን እየተዋጉ ነው እንበል በኒሻንጉል በዚህ በኩል እንዲህ አይነት ግፍና መከራ ይሰራል ሱዳኖች 50 ኪሎ ሜትር ገብተዋል ሜካናይዝድ ጦር ይዘው መጥተዋል እነዚህ ነገሮችስ ቢሆኑ ምንድን ነበር የምናደርገው መቼም ተመስገን ነው የሚባለው ቢያንስ ቢያንስ እነሱ ዝም ብለዋል ዝም ከሜዳ ወጥተዋል ሶ አሁን መንግስትም ይሄንን የጠቅላይ ሚኒስትር አብይን መንግስት እንደምናውቀው ብዙ ነገር በድርድር በትግስት ለመሄድ ጠላት ለመቀነስ የሚሄዱበት መንገድ አለ አይቲንክ ሰው ለምን ጠላት ይቀንሳል ይያልሽ ከሄድሽ በድርድር ይሞክራል አንዳንድ ጊዜ ሁሉንም ጠላት ለማጥቃት የሚችልበትም አቅም ሳይኖረው ቀርቶ ወይም ደግሞ አንዳንድ ጊዜ ያው ከሳቸው ኔቸር ይሄ ከናይቪቲም ቢሆን ይችላል ግን ጠላት ለመቀነስ አሁን በኒሻንጉል ሄዱት ቆይስቲ ትንፋሽ እስክንሰበስብ ድረስ ይሄኛውን እስክንጨርስ ያን እስክንጨርስ እስቲ በሰላም እንጨርሰው ነገር ካለ በሰላም ያለቁ ጉዳዮችም እንደነበሩ እናስታውሳለን ወደ ደቡብ የነበሩ ግጭቶች ሄደው የሀገር ሽማግሌዎች ተደራድረው ያስቆሟቸው ኮንፍሊክቶች በተወሰነ ደረጃ ነበሩ ያንን ሙከራ አድርገዋል ግን ትቢተኞቹ ያሳያቸው ነገር እንደውም በደንብ ሚዲያ እንዲወስደው አድርገው ጠቅላይ ሚኒስትሩ ትናንትና ነበሩ እዚህ ዘው ሆኬርስ ብለው የሚቀጥለው ቀን አሁን ከዚህ በኋላ ጦርነትን ብትፈልጊውም ባትፈልጊውም እዛ አካባቢ ጦርነት አንፈልግም ብለው ሊታገሱ የሞከሩት ነገር አለ ምን እንደሚያግዳቸው የምናውቀው ነገር የለም ችግሮች ይኖራሉ በአባይ ዙሪያ እዛ አካባቢ ጦርነት ማንሳት አደገኛ የሚሆንበት ሁኔታ አለ ጦርነትም ባይሆን ከዛ መለስ ባለ ነገር ግን ቁጭ ብሎ አስቦ መንግስት እርምጃ ካልወሰደ እንደዚህ ልንቀጥል አንችልም እና ይሄንንም ያደርጋሉ ብያስባለሁ ይሄን ቀረጻ ቀደም ብለን ነው ያደርግን ያለነው ምናልባት ይሄ ቀረጻ ዛሬ ትንሽ ቀደም ብለናል ተዘጋጅቶ አየር ላይ በዋለበት ሰዓት ምናልባት
ነገሮች አሁን ያልሹ ሌላ ሊሆን ይችላሉ። ተክራይ ሚስትሩ እንደተናገሩት ምርምጃ ወስደው ሊሆን ስለሚችል ይሄ ታሳቢ እንዲሆንልን ብለ ነው። መወሰዱ አይቀርም ግን ደጋግመን መናገር የሚኖርብን የመንግስት ኃይል ማስከበር ወይም ደግሞ የመንግስት ግን ማስከበር ሂደት ብቻም ሳይሆን ሁሉም ኢትዮጵያዊ ያለብንን ውጥረት በመረዳት ያለብንን ችግር በመረዳት እንደቢያንስ አጋዥ ባይሆን እንኳን ወደ ነገሮች ሁሉ ወደሚፈልጉ ሐሳቦች ዳይቨርት አድርገው ይሄ እኩዮች የሚፈልጉትን ሐሳብ በተለይ በዋናነት የእርስ በርስ ግጭት እንዲመስል የሚደረጉ ነገሮች ላይ ጥንቃቄ እንዲወስዱ በየብሔሩ ያሉ ጽንፈኞችም አይተናቸው እንግዲህ በሂደት ሁሉም እየተያየ ነውና ዛሬ ማሰብ አለባቸው። ከዛስ ወደ ህዝብ ግጭት ሆነ ማንስ ነው የሚታደገን? ማንስ ነው ችግራችንን የሚፈታልን? በማጋጋልስ ምን እናገኛለን? ሁሉም ለራሱ ለህሊናው መጠየቅና ማብሰልሰል ያለበት ይመስለኛል። እና እሱ ነው መልእክቴ። በተለይ መንግስት ላይ ብቻ አይደለም የሚያጋግሉ በአንድነት የውጭ ወረራ ላይ እንግዲህ አሁን የውጭ ወረራ ሊጠብቀን በቃ ይሄ ይፋዊ የውጭ ወረራ ነው። ሱዳን በዚህ በኩል ከመጣች እና ግብጽ በስተጀርባ ተሸራርበው ተንኮል ሰርተው ሀገሪቱ ላይ ወረራ የሚያደርጉ ከሆነ አይደለም ተከፋፍለን ይሄ መንግስት እንዲህ ስለሆነ ነው ለዚህኛው ያገዘ ነው ምናምን የሚሉ ነገሮችን ተተን የውጭ ወረራን መመከት አለብን። እንደቀደምቶቹ ምንም ምርጫ የለንም። እሺ ትክክለኛ የሚሆነው እንዳንድ ሀገር መንግስት ህግን ማስከበር ነው። ይሄ አቅም ካጣ ደግሞ ህብረተሰቡን አስተባብሮ በመንግስት ኃላፊነት ህግን ማስከበር ነው። በግል እርስ በርሳችን ወይም በቡድን ማድረግ ከጀመረን መላቅቱ ነው የሚጠፋው ሁሉ ነገር። እኔ ሰሞኑን እንትን ሄጄ ነበር፣ ጌዲዮ ሄጄ ነበር እና ትዚላችሁ እንደሆን ከሁለት ዓመት በፊት እዛ የተፈጠሩ ግጭቶች ነበሩ እና በጣም ታስታውሱት ከሆነ በጣም የሚያም ነበር። ዛሬማ እየለመድ ነው መጣን። በጣም ያሳዝን ነበር እና ሜዳ ላይ ነበር አብዛኛው የወደቀው። ቤተክርስቲያን ብቲ፣ ቤት ብቲ፣ ከብት ብቲ፣ ሁሉም ንድድድድ ብሎ ነው ያለቀው። ግሎባል አሊያንስ ገንዘብ ከውጭ አሰባስበው እዚህ ደግሞ ወርልድ ቪዥንም መሬት ላይ ያለውን ስራ የተወሰነ ገንዘብ እነሱም ጨምረው ሰርተው የቤቱንና የአንዳንድ ጉዳዮችን የመረካከብ ነገር ለማየት ነው የሄድኩት እና እዛ ኢንተርቪው እያረኳቸው ነበር፣ ቃለመጠይቅ እያረኳቸው ነበር። ቤቶቹን አየኋቸው። በጣም የማዝነው ነገር ምን እንደሆነ ታውቂያለሽ? በጣም ውብ ነው አገሩ። በጣም ግሪን ነው፣ አረንጓዴ ለምለም የሆነች ምድር፣ ቡና የሚያበቅል እንሰት የሚያበቅል ብዙ ነገር ልትሰሪበት የምችው ምድር ላይ ቁጭ ብለው የእነሱን ህይወት ለማሻሻል ምንም ነገር ሳያደርግ ማህበረሰቡ ተማርኩ ያለው ግን በዛም በዚህም ብሎ እርስ በርስ ግጭት ተፈጥሮ ያ ሁሉ ነገር በጣም በአሳዛኝ ሁኔታ ሁሌም ተጎጂ የሚሆኑት ቪክተምስ የሚሆኑት ህፃናቶች፣ እናቶች፣ ሽማግሌዎች፣ ጎረምሳውማ ቢያንስ ይሮጣል ወይም ራሱን ይከታተላል እና ያ ሁሉ ይከላከላል እና ያ ሁሉ ነገር አልፎ ቤቶቹን እየተረከቡ ነበር እና ግር ብለው ሲመጡ ሳያቸው ሪሊ ምን እንደተፈጠረ እንኳን ያውቁታል ወይ ብዬ ነበር የምጠይቀው የነበሩ እና በጣም አዘንኩ። የእኛ ማህበረሰብ ትጉ ሰራተኛ ነው፣ የዋህ ነው። የዋህነቱን ደግሞ ለክፋት ስትጠቀሚበት ግር ብሎ ሊሄድ ይችላል። እንደገና ደግሞ እንደዚህ እኮ አይደለም ስትይው ግር ብሎ ይመጣል እና ይህን ነው አወቅን የሚሉ ሰዎች በጣም እንደዚህ አይነት ሴራ ሲያወሳስቡ በጣም ነው ማዝነው እና ብዙ ጥያቄዎች የነበሩ ለምንድን ነበረ ጸቡ፣ ምንድን ነበር፣ ምንድን ነው ያነሳው፣ ታስታውሳላችሁ ወይ ስላቸው አንድ ሰው የሚመልስልኝ የለም። አንድ ሰው በቃ ተነጋግረና ሰላም ነን ፍቅር፣ እንዴት ሰላማቸውን እንደሚፈልጉ እንዴት ፍቅራቸውን እንደሚፈልጉ ይሄም ኖሮ ሆኖ እዛ ገጠር ውስጥ ተጥለው ይሄም ኑሮ ሆኖ ያንን መቀባታቸው በጣም አሳዘነኝ። ከዛ በሂደቱ ላይ ምን ለምን እንደሆነ አያውቁትም። ለምን እንደሆነ ካላወቁት ደግሞ እጅግ በጣም አደገኛ ነው እና በጣም አዘንኩኝ። ምናልባት አሁን ቅድም ያልኩሽ ለዛ ነው ወደኋላ ተመልሰን አሁን ቤንሻንጉል አካባቢ የሚገሉት ወለጋ አካባቢ ባለፈው እንደዚሁ ጭፍጨፋ ተደርጓል በኦነግ ሸኔ። እነሱ እንኳን ስራ የራሳቸው የሆነ ታርጌት አላቸው፣ ያንን የሚያስተባብርም ኃይል አለ። ግን ከስር ተቀጥሮ የሚሰራው ምናልባት ስራ ፈልጎ ሊሆን ይችላል።
ስራ ደሞዝ ፈልጎ ይናል እነዚህ ቢደበቀስት በለው በምን በለው በምን ምን እዛጭ አካውስት እየተጣለ ማበረሰብ ወስደሽ ምንም ልታረጊው ትችያለሽና ይሄንንም መረዳት እንዳንረሳ ብዬ ነው ይሄንን ሐሳብ ያነሳሁት። አው እንግዲህ አንድ ትርክት ይነገራል በየአገሩኩም እናየው ለምሳሌ በዌስተርን ካንትሪስም ይሄ ወደ ራይት ዊንግ የሚሄደው ራዲካል የሚሆነው ወጣት ስራ የሌለው ወጣት ነው በብዛት ወደ ታችኛው ማህበረሰብ ገቢው ወዳነሰው ወደ ቸገረው ነው እንዲህ አይነት ነገር እኛ ሀገር በየክልሉ በጣም ብዙ ብሶት በጣም ብዙ ወጣት ስራ የሌለው ወጣት ያለበትና ትንሽ ነገር ትንሽ ትርክት ማስያዝ ብቻ ነው የሚያስፈልግሽ ነው እዛ ጦርም ይወረውረውን ሰው ላይ ቢላው የሚሰካውን የቤኒሻንጉል ወጣት ኦሮሚያ ሲደረገ የነበረውን በየቦታው ስራ የሌለውን ወጣት ትንሽ የሚበላው ትንሽ የሚንቀሳቀስበት ገንዘብ ሰጥተሽ እነዚህ እንዲያርገውሃል ማለት ብቻ ነው የሚያስፈልገው እና ሆ ብሎ ይሄዳል እና ሰዎች ይገላል ህዝብማ በፍጹም ያልሽው እኮ ነው ያንኑ የጌዲዮን ነገርና አስተውሰዋለንኛ እንዴት አስተቃቂ እንደነበር መጀመሪያ ላይና ኢቭን የተጣሉበትን ጉዳይ ያውቁትም አልሽ ችግሩን እንኳን ያውቁትም አሁንም እዛው ውስጥ የደሽም መተከልን ከመተከለ አማራውን በርታውን ቤኒሻንጉ ይሄንን ያንን ብትጠይቂው እንደ ጎረቤት ምንም ተደራርጎ ያውቅም አብሮን ይኖረው ምንም ህዝብ መሃል ችግር የለም እነዚህ ነጋዴዎች የፖለቲካ ነጋዴዎች የየሰፈራቸው ንጉስ መሆኑ የሚፈልጉት ሌሎቹን ይሄን እስራኤል የሌለውን ወጣት ፍራስትሬት ያደረገውን ወጣት እየገዙ ንጹሃንን የሚያስገድሉት ደሙ እነዛ ሰዎች እንዲያረጉህ ናቸው እነዛ ሰዎች ያያትህን ጡት የቆረጡ ናቸው እነዛ ሰዎች የሚንቁህ የሚያጣጥሉህ የሚገዙህ መተው መሬትህን የወሰዱ ናቸው በሚል ነው የሚያጋድሉት እንጂ በርግጠኝነት ጎረቤት አሁን በማይካድራ በተደረገው ጭፍጨፋ አንድ የትግራይ እናት አስራ ምናምን አማሮች ደብቀው ሴቭ አርገዋል እንዳይገደሉ አብሮ የኖረው ሰው ጠላት አይደለም የማንም የማን አደጋ አይደለም ሌሎችም ያመጡት ነው ይሄንን ነው ማወቅ የሚገባን አሁን ሰምተነው መከራውን ተነክረንበት ታጥበንበት እዚህ ላይ ደርሰናል በተወሰነ ደረጃ ወደንም ሳንወድም ይሄንን የሴራ ፖለቲካ እየገባን መጥቷል ማን ምን ያረጋል የሚለውን ነገር እና በእንደዚህ አይነት በሚፈጠር አላማው ምንድነው እነዚህ ግድያዎች ዴይ ቱ ዴይ ጭካኔ እየተሞላባቸው የሚሄዱት እኔም አንቺም ሁሉም ሰው ተንገሽግሾ እንተላለቅ ወደሚል ነገር እንዲሄድ ነው አላማው እና ብዙ የሚፈትን ነገር አለው ይፈትነናል ይሄ ስሜት እና ሌላ ነጋዴዎች እዛው ውስጥ ደግሞ ነገር እየለኮሱ የባሰ ከጀርባ እንድትቀጣጥ ያርጉሻል ይሄ ምንድነው የሚያደርገው የመጨረሻውን ሰዓት አቀጣጥለን ተበላልተን አገራችንን ራሳችንን እንድናጠፋ ነው እድለኞቹን እዚ ላይ ደርሰናል ዛሬም እንዳናልፈው ይሄ ወገኖቻችን በግፍ እየተገደሉ ነው ነገም ከነጎዳም የተወሰነ ሊያጋጥመን ይችላል ናይፍ መሆን አንችልም ግን ከዚህ ግን መውጣት የምንችለው ጣላትና ወዳጅን ለይቶ በማወቅ በትግስትና ሐዘንን በልክ በማድረግ መች ባለፈው ጊዜ ገሊላ እንዳለችው ሐዘንን በልክ አርጎ ሮሮን ምሬትን በልክ አርጎ ይሄን የሚፈልጉት እነማን ናቸው ወዴት እንድንሄድ ነው እየገፉ ነው ያሉት የሚለው ነገር አጥንተን እንደ ኢትዮጵያ አብረን መቆም ነው አሁን ላልሽው ነገር ለጌዲዮ ግሎባል አሊያንስ ታማኝ ነው ሄደው እና ያገዛቸውና እንደሰማሁት ሲገረሙ ነበር አሁን የሰው የቋንቋችን እንኳን አይገባውም ማን እንደሆነ እንኳን አያውቅም የታውቀህን እዚህ ድረስ ለታይል መጣ ብለው እንደተደነቁ ሰምተናል አሁንም ቤኒሻንጉል ለሚገደለው አማራ በርታ ኦሮሞም ተገሏል እዛ ወለጋውስ ለሚገደለው አማራ በየቦታው ለሚጨርሰው ሁሉም ኢትዮጵያዊ የአማራ ክልል መንግስት ብቻ መሆን የለበትም ሰው የሆነ ሰው ሁሉ ነው መቆርቆር ያለበት ሰው መሆን ብቻ ነው የሚያስፈልገው እንዴ ይሄኮ የዘርን ፖለቲካ አንድ ማለት የምፈልገው ነገር የዘር ፖለቲካ ካልጠፋ ዘረኝነት ዓለም ላይ እንዴት የሰው ዘር እንዳጠፋ አይተነዋል ከሂትለር እንጀምራለን ዩጎስላቪያን ገባለን ዘረኝነት የሚያረግሽ ካንቺ ዘር ውጪ የሆነ ሰው የዝምብ ያህል ቢሞት ቢታረድ ምን ቢል ጨርሶ የምታዝኝበትን ሴንስ እንኳን የምታረግበትን እንትን ነው የሚያጠፋውና እኛ ሀገር ውስጥ ይሄን ፈተና ካለፈን ወዲያ መታገል ያለብን የዘር ፖለቲካ ነው።
በቃ በጎን ለጎን بنናረገው መልካም መስለኛል። ምክንያቱም አሁን ልዩ ኃይል ማን ነው የሚለውን ስጠይቂ አሁን ሁሉም ልዩ ኃይል ያከባቢው ጸጥታ ላይ ያስከብር እዛ ያለውን ማህበረሰብ ጠቅላላ ሊንከባከብና ህግ ላይ ያስከብር ነው። ግን ያም አይሆንበት ክልቦች ዘር እየለየ አንተ እንደ አንተማ መገደል አለብህ ብሎ አብሮ የሚያብር ከሆነ በጣም አደገኛ እንደሆነ ነው የሚታየኝ። ይሄኛ ግር ብቻ አይደለም ነገርኩሽ። ይሄ ዘረኝነት የሚባል ነገር ሰው በዘሩ ማሰብ ሲጀምር እንደ ሰው ማሰብ ያቆማል። ምክንያቱም ሰው አጠገብሽ ያለውን ሰው ባንዳ ካል ባንዳም ሳል እግዚአብሔር እንዳንቺ የፈጠረውን ጎረቤትሽ ሆኖ የኖረውን ደጋግመን እኮ ሩዋንዳን የምናነሳው ለዚህ ነው። ሩዋንዳ እኮ ሶስት ዘር ብቻ ነው ሁለቱ ናቸው ዶሚኔት የሚያደርጉትም እና ባል ሚስት ጎረቤት ተማሪ አስተማሪውን አንገቱን የቆረጠበት ምንም ምክንያት እንኳን አያስፈልግሽም። እኛ ሀገር ውስጥ የተዘራው የዘር ፖለቲካ እግዚአብሔር አግዞን ቀስ በቀስ ከዚህ እንወጣለን እንጂ የግንኛ ሀገር እኔ እኮ የሚገርመኝ አሁን የሩዋንዳ ላይ ወዲያው ውሳኔ የተወሰደ በጣም ዘገነናቸው የሆነው ነገር ላይመለሱበት ዘጉት ያንን አጀንዳ። እኛ ከአመት አመት እንዴት አይነት ነገር ቢተከልብን ነው? በእርግጥ ማህበረሰቡ ነው ብያላስም፣ በእርግጥ ማህበረሰቡ የዛ ቪክተም ነው የዛ እንትን ነው። ግን ይህንን የሚሰሩት ኃይሎች እስካልተገደቡ ድረስ አሁንም ያልተማረውን ገጠር ውስጥ እየገባ ያጨርሱ። ፈጣሪው ትፌለፍ ነው፣ ሌሎችም አሉ። በተወሰነ ደረጃ ሪሊ እንትን መጽናናት አለብን። የነ ሩዋንዳ አይነት ሪዛልት ሳይመጣ እዛ ላይ ሳንደርስ አንገታችንን ሳን ኦኬ፣ እየሞቱ ያሉትን ዘንግቻ አይደለም። ግን ይሄ ሀገር 110 ሚሊዮን ህዝብ ያለበት ሀገር ነው እና የሆነው ሆኖ እስካሁን ድረስ እንደ ሀገርም ነው ሩዋንዳ እንደ ሀገር እንደገና ሲጀምር እኮ ሀገር አልነበረም። ከዛ መጋደል በኋላ ከዛ መፈራረስ በኋላ ሀገር አልነበረም እኮ። ባለፈው እንዳልኩት ያጠፉት ሰዎች ላይ እንኳን ለመፍረድ ዳኛ አልነበራቸውም፣ ቤት አልነበረም፣ ፍርድ ቤት አልነበረም። ደጋጋሚ በዘርና በዘር መካከል የተፈጠረ አይደለም ይሄ ነገርና የተሰሩ ግሩፖች ናቸው። እንደሱማ ሆኖ ቢሆን ኖሮ ሩዋንዳ ላይ ያለው የነበረው ነገር ወደ ሀገራችን የማይከሰትበት ምክንያት የለም። በቤኒሻንጉልም ላይ ጠቅላላ የቤኒሻንጉል ነዋሪዎች ሳይሆኑ በመንግስት መዋቅር ውስጥ ያሉና ያንን ተግባር ልክ እንደ ኦነግ ሸኔ እንደሚባለው ቡድን ያንን በኦሮሚያ ላይ በነበሩ ጊዜ ሀረር ላይ ያሉ እኮ አደጋው የደረሰባቸው እኮ የሚናገሩት ኦሮምኛ ከሆነ አካባቢ የመጣ ደብረዘይት ዙሪያ በነበረው ሁኔታ ላይ አብሮ የኖረውን አብሮ የተዋለደ የተጋባውን ምን ያለውን አይደለም የሚጠቀሙት። ልክ ይሄ የሚሰሩ ቡድኖች አሉ የሚሰጡ እኔ በእርግጠኝነት ድራግ ምናምን ሁሉ የሚሰጥ ነው የሚመስለኝ። ምክንያቱም ከሰውነት ውጪ የሆነ ባህሪን ለማሳየት የሆነ ጨካኝ ድርጊት ለመፈጸም ለዛውም በዛ ሩህ ማህበረሰብ ውስጥ በየትኛውም አቅጣጫ ሰው ሲሞት እንኳን ቶሎ ብሎ የለበሰውን በሚያለብስ ሶሳይቲ ውስጥ ከየትኛውም ቦታ ላይ በሀገሪቱ ክፍል ያደጉ ልጆች ወይም ያደጉ ሰዎች እንደ አይነት አረመናዊ ድርጊትን ለመፈጸም በማህበረሰብ ውስጥ የተሰራው የዘር አስተሳሰቡ ብሎ ለመቀበል ይከብደኛል። ያንን ነው የሚጠቀሙበት ግን እና እንደዚህ አይነት ቡድኖች እንዲህ አይነት በየቦታው ላይ ያሉ እንግዲህ ማይካድራ ላይ የተደረገው ነገር እኮ በመላው ሀገሪቱ የተበተነው የዚህ ብሔር ተወላጅ ጥቃት ደርሶብኛል ብሎ አደጋ ማድረግ ይጠበቅበት ነበር፣ አላደረገውም። አሁንም እሱ ነው ደፍር የምለው እኮ ላይክ ሞቱን ወይም ከሩሩ ልብ ነው ያለን አይደለ? ግን ሳይሰቀጥጠንም ቀርቶም አይደለም ግን ነገስ ወደ እርስ በርስ ግጭት መሄዱ ከዛ ምንድን ነው የምናተርፈው? ለምንድን ነው ወደዛ እንዲራገብ የሚፈለገው? ለምን የሚለውን ጥያቄ መጠየቅ አለብና የተሰሩ ቡድኖች ናቸው። በምንም አይነት ተአምር የዚህ ባንዱ ዘር ላይ የመነሳሳት ነገር ጨርሶ የለም። ኢቨን የህግ ማስከበሩ ትግራይ ላይ በሚደረግበት ሰዓት የህዋት ደጋፊዎች በውጭም በምን የሚያሉት ትግራይ ላይ እንደዚህ ተደርጎ ትግራይ ላይ እንደዚሁ የውሸት ትርክቱ እየተጨመረበት አሁንም እንደዚህ አይነት ነገር ነው ብዬ ነው የማስበው። ንጹሐን ሞተዋል፣ በትክክል
ንጹሃን የንጹሃን ደም በያጣጭ ሀገሪቱ ክፍል እየፈሰሰ ነው ፈሷል ግን ከዚህ ጀርባ ሌሎች ንጹሃንንም እንዳይሞቱ ከዚህ ጀርባ ያለው ሴራ ደጋግመን እንዳልነው ማብሰልሰልና ሁኔታዎችን እያየን ማድረግ አሁንም ባንድነት መቆም ተስፋ መቁረጥ የለብንም በርግጠኛነት የሆነው ነገር ምንድነው ህዝብ አይደለም ተነስተው የገደለው አይተናል የሰለጠኑ ለዚህ ጉዳይ የተዘጋጁ ቡድኖች ናቸው ስለዚህ እሱ ነው ግልጽ የሚያረግልን የሆነ ኃይል ያዘጋጃቸው መሆናቸውን ማለት እንጂ ራንደምሊ ህዝቡ በዘፈቀደ ብድግ ብሎ ያረገው አይደለም በደንብ የሰለጠኑ ናቸው ይሄን ሊያረጉ ይችላል እስካሁን የሆነ ነገር አይደለም የተወሰነ ትርክት ተሰጥቷቸዋል የተወሰነ ገንዘብ ተከፍሏቸዋል ምንም ያ የሚገልጹት ሰው ለነሱ ዝም ብሎ ዝም ብለው ሰው አይደለም ስራ ነው እንደ ስራ ነው የሚሰሩት ተጠቃሚው ከጀርባ ነው ያለው ዞሮ ዞሮ እነዚህ ኃይሎች ከውጭም ያሉት ከሀገር ውስጥም ያሉት ጽንፈኛውም ባንዳውም ኢትዮጵያ እንደ ሀገር ቆማ እንዳትቀጥል መሰናክልን መፍጠር ነው በቃ በዚህ አጋጣሚ እንደምንም ብለን እቺን ጊዜ ካለፈን ሀገራችን ወደ አንድ ተሰብስባ ጠንክራ ከቀጠለች ከባድ ነው ለነዚህ ኃይሎች ማለት ነው ስለዚህ አሁንኑ ማጅራታችንን እየመጡ ያለው በዚህ በተገኙ አጋጣሚ የማፈራረስና የመበታተን ነው እንግዲህ አይሳካለት ማህበረሰባችን ይሄንን ጠንቀቆ ያቃል ብለን እናስባለን ተሞክሯል ህዝብ ለህዝብ እንዲጋጭ አገር እንዲያፈርስ ብዙ ተሞከረ እና የተወሰነው ማህበረሰብ ግን በትግስት አለ ዋናው ዓላማ ቀድም እንዳልሹ አንድ ማህበረሰብ ሲገደል ጉዳት ሲደርስበት አሁን በኔሻንጉል ውስጥ ለተገደለው አማራ በኔሻንጉል ውስጥ ያለው ጤነኛው ማህበረሰብ ቡድኑ ገዳዩ ሳይሆን ጤነኛው ማህበረሰብ አብሮ መቆም አለበት በኢትዮጵያ ውስጥ ያለው ጠቅላላ ይሄን ነገር ማውገዝ አለበት አለዛ ሰዎች አይደለንም ሀገርም አይደለንም ይሄንንም ነገር በየአካባቢው ሌላም ቦታ ላይ ቢሆን እኩል መጮህ አለበት እንደዛ ካልሆነም ከዓለም ቢያውቀው እኮ ይጮሃል እንኳንኛ እቺናት ለጋምቤላው ሄደሽ ስትጮሂ ለአማራው ስትጮሂ ለሲዳማው ሄደሽ ስትጮሂ እሷናት ኢትዮጵያ የተሰራችሁም እንደዚህ ነው መርጦ አይደለም እኮ አያቶቻችን እኮ የተዋጉት መርጦ አይደለም ያማራ አያት የኦሮሞ አያት የማንኛውም አያቶች የትኛውም ቦርደር ላይ ይሄዱ የትኛውም ድንበር ላይ ሂድ ሲባል ይሄዳል እንጂ ለዚህኛው ክልል ነው ክልል የሚባልም ነገር የለም እናልባት ይሄ በሂደት ይስተካከላል ብለን ተስፋ እናደርጋለን አሁን ወደሚቀጥለው ፕሮግራማችን እንሂድ ሰዓታችን አልቋል በጣም አጫጭር እናልባት አንድ አንድ ደቂቃ ሊሆን ይችላል መሰጣችሁ የኮሮና ቫይረስ በውጪ በጣም በአስፈሪ ሁኔታ እየተንቀሳቀሰ ነው የሰፋ ነው ያንን ህዝቡን ማስፈራራት አንፈልግም ነገር ግን እኛ ሀገር ያለው ጥንቃቄ ኦልሞስት ሙሉ በሙሉ ተረስቷል ቆሟል ብዬ ነው ማስበውና ትንሽ አሳሰበኝ ቢቢሲም ላይ ሳይ ነበር በተለይ እንግሊዝ ሀገር ላይ ያለውን ሁኔታ በዜና ሳይው ትልቅ ጦርነት ላይ እንዳሉ ሆኖ ነው መግለጫ ሲሰጥ የነበረው ቦርደሮቹ ተዘጋግተዋል ምናምን ስለዚህ አይደርስም እኛ ጋር የለም የሚለው መዘናጋት ቀርቶ ምናልባት ምንም የማይጎዳንን ማስክ ማድረጉ ላይ ብንበረታ ነው የሚለው ሐሳብ ነው እዛ ላይ ልትጨምሪው ካለሽ አዎ አይ ምንም እኔ ዛሬ እዚህ ስቱዲዮ ያለሁት አውሮፓ ኮሮናው በጣም በመበርታቱ የተነሳ ጉዞዬን ሰርዤ ቀርቼ ነው ለመጀመሪያ ጊዜ ነው ከልጆቼ ጋር ክሪስማስ ሳላሳልፍ የቀረሁትና በሙሉ አውሮፓ በጣም አስደንጋጭ ኤክስፐርቶች መጀመሪያም ላይ ሲሉ እንደነበረው ከመጀመሪያው ዙር ይልቅ ሁለተኛው ዙር ይብሳል ይጠናል እንደተባለው አሁን የቀየረው ሰሞኑን ነው ግን ራሱም እንዳዲስ ሲጀምር በጣም ብዙ ሰው መግደል ብዙ ሰው ጀርመን ጥሩ ነበር የነበረው አሁን በሁለተኛው ዙር ግን በጣም በስቷል እና አሁንም እንደገና ሌላ አዲስ አይደለም ከዛው የተወለደ ቫይረስ ነው ኢትዮጵያ ውስጥ እንዳልሽው ነው ኢትዮጵያ ውስጥ ምን ያየው ነገር ሪሊ እንደው በኮሮናው ዘመን እየተባለ የሚወራበት ጊዜ አለ አሉ ያኔ ኮሮና ሲመጣ ኦልሞስት እንደሌለና አለ ግን በጣም አለ እኔ ሐኪም ጓደኛ አለኝ ዴይ ቱ ዴይ የኮሮና በሽተኞች የሚያገኝ እና ሰውም በጣም ይሞታል ግን መንግስታችን በተወጠረበት ሁኔታ አሁን እንደ ድሮ ሬሳ ሁሉ መመርመር ቆሟል ሜቢ የኪት ችግር አለ በዚህ ላይ እንደሰማሁት አንዳንድ ጊዜ ምርመራዎችም ሁለት ጊዜ ኔጋቲቭ ተብሎ በሶስተኛው ፖዚቲቭ የሚባል ሰው አለ ሰዎች ይሞታሉ አይሞቱም የሚባለው ውሸት ነው ግን አይነገርም ብዙ ጊዜ ደሞ ልክ እንደዛ እንደ ኤችአይቪው ዘመን በጣም ያየሁት ነገር ብዙ ቦታ ሚስጥርም ነው ሰዎች በኮቪድ ሲሞቱ ወይ ሲታመሙ አይነገርም ለቅሶ ማአት ሰው ነው የምናየው የሚገርመው ነገር አንድ ሰሞን ቆሞ ነበር ሰው ሲቀበር በጣም ብዙ ሰው ነው ተፋፍጎ የሚቀብረው እና በዚህ ባለብን ችግር ላይ እንደገና
ይሄንን ነገር እንደው እንደሄደ እንዳለፈ አኛ ጋር አይመጣም እግዚአብሔር በጥበቡ አባሮታል አይነት ነገር በጣም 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 ነው የሚታየው እኔንም ይፈትነኛል ይሄን ስሜት ባይገርምሽ ተጠነቀቃለሁ ብዬ ለልጆቼ ፕሮሚስ አርጌ የመጣሁት ሴትዮ በሙሉ ምትቀላቀየውን ሰው ስታዩ አንዳንድ ጊዜ ላይ የምትዘነግበት ሁኔታ አለና እኔ ያገረን ሰዎች አደረምለው ታክሲዎች ውስጥ ማት ማስከላረጉ ሰዎች እና ያለን ድሮ ይቆጣጠሩ ነበር አርጉ ይሉ ነበር እንኳን ለኛ ለደሃው ሀገር ለሀብታሞቹም አሁን ኤፌክቲቭ መድኃኒት ሆኖ የተገኘው ማስክ ማድረግ ነው በቃ እና ይሄንን ማድረግ ቢያንስ ቢያንስ ሌላው ድህነቱም ችግር ስለሆነ ወጥቶ ከቤት ስለሆነ ዳቦም ይገኘው መነካካቱም የመታጠቡም እድል ብዙ ስለሌለ እሱን በተወሰነ ደረጃ መረዳት ይችላል ግን ማድረግ የምንችለውን ነገር ማድረግ አለብን የሚገርምሽ ነገር አሁን ገና ይሄን ጉዳይ ስንነጋገር እስካሁን ማስክ ሳታረግ ማስክ አርጋ መጣሽ ገሊላ አረኒ ማለ ማስክ እዚህ ያው ብቻዋን ቤቷ ሆና እኮ እናንተ ሀገር እንዴት ነው ጣሊያን በጣም ከባድ ነበር በፊት አሁን ግን ጥሩ ጀምሯል ግን ከጥሩ ጎን እዚህ ከመጣው በኋላ የሚያዩት ጣሊያኖች ከደረሰባቸው በትር ተምረው ከፍተኛ ጥንቃቄ ነው የሚያደርጉት እንግዲህ ይሄ ሁሉ ከፍተኛ ጥንቃቄ ይያል በየባሱ ላይ ሳኒታይዘር አለ በየሱቁ በየመንገዱ በየምናምን ብቻ ግን እንደዛም ሆኖ እንኳን ቁጥሩ እየጨመረ ነው ያ ምን ያህል አደገኛ እንደሆነ ለመግለጽ ነው ለህዝባችንም ሌላው ያዲስ መጣ የሚባለው ላይ በደም ትኩረት መስጠት ያለበት ይመስለኛል ህዝባችን አቅሙ በፈቀደ መጠልክ ነው እኔም አሳይሽ ቀደም ብላ እንዳለች ወጭ ኢትዮጵያን እግዚአብሔር ያስባታል ያ ሁሉ ጸሎትን ከቤተ መንግስትም ከተለያዩ ተቋማት ከሃይማኖት ተቋማት የተደረገው ጸሎትን እንደው ይገርመኛል ይደንቀኛል መቼም እግዚአብሔር የተለየን ፍጡር ስለሆነን ሳይሆን ያለብንን ድርብርብርብር መከራ ድህነታችን ምንን አይቶ ያደረገው ይመስለኛል ግን በተጨማሪ እዚህም ላይ እግዚአብሔር እርዱኝ አግዙኝ ረዳቸዋለሁ ወይም ደግሞ እግዚአብሔርን አትፈታተን እንደሚባለው አደጋ ነው የተባለውን አታድርግ እንደሚባለው እሱን በመጠቀም እግዚአብሔር ላደረገልን ፈጣሪ ኢትዮጵያ አምላክ ላደረገልን ታማኝ በመሆን በተለይ አሁን ከሚመጣውን በሽታ በአጠቃላይ በወረትም ሳይሆን የሚቻለውን ያህል ጥንቃቄ ቢደረግ ጥሩ ነው ብያስባለሁ። እሺ አመሰግናለሁ ባልደረቦቼ አሳይሽ ታምሩና ገሊላ መኮንን አመሰግናችኋለሁ። ሁለት ነገሮች ከመዝጋታችን በፊት አንደኛ አሁን ያለው ነው ራሳችሁን ከኮሮና ጠብቁ በተቻለ መጠን ማስክ ባረጉ አይጎዳም ካልጎዳ ለምን ራሳችን ሪስክ ውስጥ እንከታለን ይሄን እንተባበር። ሁለተኛው በዚህ በቤኒሻንጉልም በሌላም በወለጋም ወይም በየትኛውም አካባቢ ለሚመጡት ችግሮች እንደ ሀገር የጋራ አቋም ሊኖረን ይገባል። እንደ ሀገር ደግሞ የጋራ የሆነ ስሜት የጋራ የሆነ የትብብር መንፈስም ሊኖረን ይገባል። በማይካድራውም በየትኛውም አቅጣጫ ለሚጎዱ ወገኖቻችን ሁላችንም የሚያሰባስብ መንፈስ ያስፈልጋል። መርዳት ማገዝም ካለብን ሁላችንም እንደ ኢትዮጵያዊ አማራ ብቻ አይደለም ሁሉም መላው የሀገራችን ህዝብ በአንድ አቋም ይሄን ነገር ማውገዝም መርዳትም እነዛን ወገኖችን መንከባከብ ያለብን ይመስለናል። ምክንያቱም ሀገር ነው መገንባት ያዝነውና ተሰውት ወገኖች በተጨማሪ ብዙ ሰዎች ሆስፒታል ውስጥ አሉ። ብዙ ሰዎች ተፈናቅለዋል። ዝም ብለን ከንፈራችንን ከምንመጥላቸው ወይ በየሶሻል ሚዲያው ቆስ ከምንፎክርላቸው አሁን የሚፈልጉት እርዳታ አትሊስ በህይወት የተረፉት ሁሉም ዜጋ አለናችሁ ማለትና የምንችለውን ተባብረን ያልታከሙት እንዲታከሙ ማድረግ የተፈናቀሉት ወደ ቤታቸው እንዲመለሱ ማድረግ ህሊና ያለው ዜጋ ሁሉ ግዴታ ነው ብያምናለሁ። በጣም ተደራራቢ ነገር አለብን። ከብዙ አቅጣጫ ግን ኢትዮጵያውያኖች እንበርታ፣ ኢትዮጵያዊነት ይበርታ፣ እንበርታ። ይህንንም ሰዓት እናልፈዋለን። እኛ ይሄን ብለናል። እናንተ የምትሉትን በኢሜል አድራሻችን ላኩልን። እንግዲህ በሀገራችን ያለውን ነገር ሁሉ በትግስትና በማስተዋል እንድንከታተለው አደራ እንላለን። በሚቀጥለው ሳምንት እስከምንገናኝ ሰላም ቆዩ።